የብልጽግና ወግስጋሴ ይሄ የተቀሰነው ብቻ አይደለም። በአፍሪካ አምስትም ሁለትም ሀያላን ውስጥ መገኘታችን ብቻ አይደለም። የምንባላበት የምንወጋበት ትልቁ ሀብታችን ግን ያልተጠቀምንበት ቡናው በታሪክ አዲስ ሪከርድ አስመዝግቧል። 1.43 ቢሊዮን ዶላር የውጭ ምንዛሪ በታሪክ ለመጀመሪያ ጊዜ አስገኝቷል። ይህ ማለት ለኛ ለኢትዮጵያውያን የብልጽግናው ፍልሚያ ለገባን በጣም ብዙ ማለት ነው። ይህም ሌላኛው እዚህ ላይ የሚደመረው ድል ነው። እንኳን ደስ አለሽ ኢትዮጵያ ማለት እንዲህ ባሉ ጉዳዮቻችን ነው። በቡና ዘራፊው ሳይሆን በቡናው ድል።